بسم الله وولد ومنفس قدوس أهدو أملاك آمين. يهن ميسمو جورو تشاتشو يتمسقنو ناتشو دمسة واحدو دمسة واحدو يتيوبيا أرثوذكس توهادو بيتا كريستيانن تمرت حيمانوت سرعة أمنتنا كريستياناوي توفيتن يمياستمر راديو مرها قبرنا دمسة واحدو. سلام تيناستلن يتودد اتشو هدماتو تشاتشن اندامن قوي تاتشو هال يه بيتوبيا أرثوذكس توهادو بيتا كريستيان بسنبت مرتبيتوش مادراجا ممريا በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምጸ ተዋህዶ የሬዲዮ መርሃ ግብራችን ነው። የዛሬ ታሳስ 2 ቀን 2015 ዓ.ም ምረት የድምጸ ተዋህዶ የሬዲዮ መርሃ ግብራችንን ከአባታችን ከአባ አስራተ ማርያም ደስታ ጋር በመሆን ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት አጠናቀናል። አባታችን አባ አስራተ ማርያም እንኳን በደህና ወደ ስቱዲዮአችን መጡ። እንኳን ደህና ቆያችሁኝ። እግዚአብሔር ይስጥልን አባታችን። እንግዲህ በነገውለት በመላው ዓለም በሚገኙ የኢትዮጵያ ኦርቶዶክስ ተዋህዶ አብያተ ክርስቲያናትና ገዳማት እመቤታችን ቅድስት ድንግል ማርያም በሶስት ዓመቷ ወደ ቤተ መቅደስ የገባችበትን በዓል በዓታለ ማርያም ብለው ያከብራሉ። እርሶም ደግሞ ከልጅነት እስካሁን እስከውቀት ድረስ በዚሁ በዳግማይ ምኒልክ መታሰቢያ ታይካ ነገስት በዓታለ ማርያም ገዳም ያደጉና አሁንም በዚያው በትሩፋት ከአባቶች ጋራ የሚያገለግሉ መሆናቸውን እናውቃለን። እንግዲህ አባታችን በድጋሚ ለመቤታችን በዓል በሰላም በጤና ተጠብቆ አምላካችን አደረሶ መልካም በዓል ይሁንልዎ። አሜን። ለእናንተም መልካም በዓል ይሁንላችሁ። እንኳን አደረሳችሁ። አሜን። እንግዲህ አባታችን እንግዲህ በየማሃሉ መዝሙራትን እየጋበዝን ልዩ ልዩ ዝግጅቶችን ወደ አድማጮቻችን እያደረስን በልዩነት ግን የዛሬው መርሃ ግብራችን የዳግማዊ ምኒልክ መታሰቢያ ታይካ ነገስት በዓታለ ማርያም ገዳም አመሰራረቷን ጀምሮ አሁን ድረስ እስከምትገኝበት ሁኔታ በውስጡ ስለሚያገለግሉ አባቶች ስለአገልግሎታቸው በውስጡ ስለሚገኙ መንፈሳውያን ትምህርት ቤቶች ሁሉ ያነሳን መረጃ ለአድማጮቻችን እንሰጣለን። ይህ ውይይት ምናልባት በገዳሙ ላይ ጥናት ለሚያጠኑ መረጃ ለሚፈልጉ አካላት እንደ አንድ ግብአት ሆኖ እንደሚያገለግልም ተስፋ እናደርጋለን። አድማጮቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ከአባ አስራተ ማርያም ደስታ ጋር በመሆን እስከ ዝግጅታችን ማብቂያ ድረስ አብረናችሁን ቆያለን። እናንተ ማብራችሁን ብትቆዩ መረጃ የሚሰጡ የሚያስተምሩ የሚያጽናኑ ዝግጅቶቻችንን ተከታተላላችሁ። አሁን የደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ሰንበት ትምህርት ቤት ኮልማስቶች ክፍል ጸጋን የተመላሽ እያሉ የሚዘምሩትን ዝማሬ እናደምጣለን። ይሄንኑ ዝማሬ አድምጠን ስንጨርስ እንግዲህ ከአባታችን ጋራ በአንዳንድ ጥያቄዎች ቆይታ እናደርጋለን። ለዘማሪያኑ ዝማሬ መልእክት ያሰማልን። Yeah.
ዝማሪውን አድምጠን ተመልሰን ተገናኘን። ለዘማሪያኑ እግዚአብሔር አምላካችን ከጣሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። አባ እንግዲህ ቀደም ብዬ እንደ ተከስኩኝ እና ለአድማጮች እንዳስተዋወቅ ነው ዳግማዊ ሚኒሊክ ታይካ ነገስት በአታ ለማርያም ገዳም አመሰራረቷን ነው የምንመለከተው። ከሱ በፊት ግን እርሶ በአታ ለማርያምን የሚያውቋት ገዳሟን መቼ ነው ከመቼ ጀምሮ ነው በዚያ መሆን መገልገል ማገልገል በትሩፋትም ቢሆን የጀመሩት ከመቼ ጀምሮ ነው ቤተክርስቲያኗን የሚያውቋት? እሺ እግዚአብሔር ይስጥልን። እኔ ታይካ ነገስት በአታ ለማርያም ገዳምን ማቃት ካርባ ቀኒ አብቶልድና ስምክርትና ለማሰጠት እናትና አባቴ ይዘውኝ ወስደው ስምክርትና አስራተ ማርያም ትልቅ ከተሰየምኩበት ለት ቀን ጀምሮ እዛ ነው የተሰየመው አለሁባት። አዎ በቦታው አለሁ። እስከዚህ ነፍስም ካወቅኩ በኋላ በዛው ከ1952 ዓመተ ምህረት ይመስለኛል። አሁን ነው 52 ዓመተ ምህረት እስካሁን ድረስ ከቦታው አልተለየሁም። ክርስትና የተነሳሁት በ1943 ዓመተ ምህረት ነው። በ1943 ዓመተ ምህረት ህዳር 26 ቀን ተወለድኩኝ። ከዛ በ40ኛው ቀን እዛው በተጠመቅኩኝ ሀብተ ውልድና ስመ ክርስትና ተሰጥቶኝ አስራተ ማርያም ተብዬ ከዚያ በዚያው ገዳም የሚያገለግሉ አባ ገብረ ማርያም የሚባሉ አባት ነበሩ። በኋላ ዝቋላም ተሹመው ነበር። እዚህ ቅድስት ማርያምም ተሹመው ነበር እና እሳቸው ቤት ድረስ እየመጡ ወላጆች ቤት ድረስ እየመጡ ከፊደል ሐዋርያ እስከ መዝሙረ ዳዊት ድረስ አስተምረውኛል። ግሩም ነው። ያ ማለት በዘመን ሲሰላ ነፍስ አወቅኩበት ያሉት እንኳ ይዘን ብናሰላው ወደ 73 ዓመታት አካባቢ ወደ 72 ዓመት አካባቢ በዚያ ቤተ ክርስቲያን ውስጥ ወይም በዚያች ገዳም ውስጥ ኖረዋል ማለት ነው። እና እንግዲህ የረጅም ዘመን ነው፣ የአንድ ሙሉ ሰው እድሜ ነው። የእርሶም አብዛኛው ዘመን በዚሁ ቤተ ክርስቲያን ውስጥ ኖሮታል ወይም አሳልፈውታል ብለን መናገር እንችላለን። እና እንዲያው ከዛ ከእርሶ በፊት በነበረው ታሪክ በእርሶም ጊዜና አሁን ድረስ ያለውን ሁኔታ በቅርብ የሚከታተሉ የቦታው ታሪክ አዋቂ እንደመሆኑ መጠን በቦታው ላይ ላለ ጥናት፣ ምርምር፣ መረጃ ለማግኘት ለሚፈልጉ ሰዎች ብዙ መረጃ በመስጠት የሚያግዙ እንደሆኑ እረዳለሁ። እንዲያው የቤተ ክርስቲያኗን የገዳሟን አመሰራረት በተመለከተ ታሪካዊ ዳራውን መለስ ብለው ወደ ኋላ ቢያስታውሱን። መቼ በማን ተመሰረተች ዳግማዊ ምኒልክ መታሰቢያ በአታ ለማርያም ገዳም? እሺ፣ በአዲስ አበባ ከተማ በታላቁ ቤተ መንግስት ቅጥር ግቢ ውስጥ የምትገኘዋ ታይካ ነገስት በአታ ለማርያም ገዳም ማለት የዳግማዊ ምኒልክ መታሰቢያ ቤት ትባላለች። ቀድሞ በዳግማዊ ምኒልክ መታሰቢያነት ነው የተሰራችው። ይህችን ቦታ የመሰረቱት ንግሥተ ነገሥታት ዘውዲቱ ምኒልክ የዳግማዊ አጼ ምኒልክ ልጅ ናቸው። ይህ ቦታ የተመሰረተው በ1910 ዓመተ ምህረት የካቲት አንድ ቀን በሊቀ ጳጳሱ በአቡነ ማቴዎስ ግብፃዊ የዳግማዊ ምኒልክን ያነገሱ በሳቸው ነው ተባርኮ ቦታው መሰረት የተጣለው። ከዛ በፊት ግን ይህ አሁን በአታ ቤተ ክርስቲያን ያለችበት ቦታ የዳግማዊ አጼ ምኒልክ መናፈሻ ነበር። ልዩ ልዩ አበቦች፣ አትክልቶች ያሉበት የአትክልት ስፍራ መናፈሻ ስፍራ ነበር ይባላል። እንግዲህ ዳግማዊ ምኒልክ በ1906 ዓመተ ምህረት አረፉ። ታህሳስ 3 ቀን አረፉ። ከዚህ በኋላ ሞታቸው ሀገር ይሸበራል፣ መንግስት ይናወጣል ተብሎ ተደብቆ ኖሯ። አስከሬናቸው ከቤተ መንግስቱ ወጥቶ ስዕል ቤት ኪዳነ ምህረት ከባዕታ አጠገብ ያለችው ስዕል ቤት ኪዳነ ምህረት በ1878 ዓመተ ምህረት አጼ ምኒልክ ለስዕል ቤትነት አሳምረው የሰሯት ቤተ ክርስቲያን አጠገብ
كبس كبسيوتوش مقبيا كبس تكني بكل عند يقوية بيت نبرة مدر عندنا فوق النام دربيت نبرة كلاي فوقه بنكات كتاي بقم يتزرع كذيا كم دربيتو عسكرين عشوب بكبر انديار في تدرقوا كذي بوها لك قويتو باترات ايمتو عسرة متنهرت ياو كسبات تامت بوها لا معرفاتشو تنقر انجدي مكوانن تون نغستا نغستا وزوليتونا الغوراش تفري مكوانن بوها لا قدامو اهل سلاسي مكوانن تون كهناتون لقاون تون سبسبونا انجدي لاباتي عند متاسبيا لدرقلاتشو عصبيا لهونا ይህን መታሰቢያ የት ቦታ እንደሚደረግ እንመካከር ብለው ገሚሶቹ መኳንንት ራስ ተሰማ ሰፈራ ሁን ጥቁር አንበሳ ሆስፒታል የተሰራበት ላይ ይሁን አሉ። ገሚሶቹ የለም እዛም እሱም ራቀ እዚህ ከወደ መስራቅ ወደ ፀሐይ መውጫ አፈን ጉስነሲው ቤት ከዚህ ከባል ወልድ ማዶ አሻጋጋውን ዳራራ ነው ካራራ ሆቴል የሚባለው እሱ ላይ ደረክ ትንሽ ከፍተኛ ቦታ ላይ ትሎን እዛ ፈንጉስነሲው ዛማኑኤልን ባኑን በየሳቸው ቤት ላይ ይሁን ተባለ። እሱም ራቀት አሉ። እንግዲያ ባካቹ ያባቴን አጽማቸውን ከቤታቸው አታርቁብኝ ብለው አሉ። ንግስት ዘውዲቱ በዲ ተማጽኗቸው መቋንንቱን አይ እንግዲህ ከሆነ ሳይቀር ይሄ ያትክልቱ ስፍራ ይመንጠርና ከዛ ላይ ይመስር ተባለ። ያው ቀደም እንደተናገርኩ በ1910 ዓመተ ምህረት የካቲት 1 ቀን በሊቀ አባቱ በአቡነ ማቴዎስ ቦታው ተባርኮ የመሰረት ድንጋይ ተጣለ ብለው አባቶች ሲናገሩ ሰምቻለሁ። እና በተረቱ ቁፋሮ እንደተጀመረ ንግስተ ነገስታት ዘውዲቱ ምኒልክ ከተላላቁ ገዳማት ከነ ደብረ ይድባኖት ከነዚህ ከነ ደብረ ዝቋላ ከነ ዜና ማርቆስ ከመሳሰሉት ትልልቁ አድባራት ገዳማት አጽመ ቅዱሳን ያስመጡ በዛ አፈሩን ያስመጡ እዛ አስበትነውበታል። መሰረቱ ላይ ጸንቶ እንዲኖር ከመነሳቸው ጽናት የተነሳ ጸንቶ እንዲኖር ብለው አጽመ ቅዱሳን አፈሩን ያመጡ ሁሉ አስበትነውበታል። እዛ መሰረቱ ዙሪያውን ተገንብቶ በዚያ ላይ እንዲያርፍ አድርገዋል። ከዚህ በኋላ ያ ቤተ ክርስቲያን ከ1910 ዓመተ ምህረት እስከ 1920 ዓመተ ምህረት 10 ዓመት ሙሉ እርነስት የሚባል የአይሁዳዊ ዘር ያለው ጀርመናዊ ነው የሰራው። ለዚሁም ማስረጃ የሚሆን በመስኮቶቹ ላይ በአራቱ ማዕዘን 8 መስኮቶች አሉ። በ8 መስኮቶች ግራና ቀኝ ማለት 16 ቦታ ማለት ነው ሁለት ሁለት የዳዊት ኮከቦች አሉ። አሃ የዳዊት ኮከብ አለ። አንድ በራፉ ላይ ግራና ቀኝ አንበሶች አሉ። በራፉ ላይ አብሮ የተሰራ አንበሳ ያንገት ካንገት በላይ ሆነ አንበሳ አለ። እሱ ላይ ከሱ ስር ያረፈበት የዳዊት ኮከብ ነው። 6 ማዕዘን ኮከብ። አይሁዶች የአይሁድ ሰው ለመስራቱ አይሁዳውያን አንድ ህንጻ ሲሰሩ ያንን የሰለሞን የዳዊትን ኮከብ ማህተም ሳይስቀምጡ አይሰሩ እና ያንን በዛ እሱ ሰራው ነው ይባለው። እና ባትራጥ የመቶ 20 ዓመተ ምህረት ታሳስ 3 ቀን ታቦተ ማርያም እንድትገባ ተደርጎ ታይካ ነገስት በአታ ለማርያም ታይካ ነገስት ታይ የነገስታት ማረፊያ የነገስታት ቦታ የነገስታት መቆያ ማለት ነው። ታይካ ነገስት ማረፊያ ዳግማ ያጽም እንዲህ ከአጥማቸው ወደዛ ገብቶ የባይወልዷቸው እናታቸው የተጌጣይቱ ከንጦጦ ማርያም አጽማቸውን አስመጥተው ከባለ ቤታቸው አጠገብ አኖሮታል። በኋላም እሳቸው በ1922 ዓመተ ምህረት ባረፉ ጊዜ ንግስተ ነገስታት ዘውዲቱ በዛ ላይ አጽማቸው ካባታቸው በስተግራ በኩል እንዲያርፍ ተደርጓል። ከዚህ በተረፈ ቦታው ለቦታው መተዳደሪያ የሚሆን ብዙ በብዙ መቶ የሚቆጠር ጋሻ መሬት ሰጥተዋል። የዳግማዊ ምኒልክ አገልጋዮች የሆኑ እነ ፊታውራሪ ሀብተ ጊዮርጊስ እነ ንብረት አድማሱ የሚባሉ ተላላቅ ሰዎች ነበሩ። እነሱ ለጌታችን ለዳግማዊ ምኒልክ መታሰቢያ ከቆመለት ለገዳሙ ለካህናቱ መተዳደሪያ እንዲሆን ብለው ብዙ ጋሻ መሬቶችን ሰጥተዋል። የክብር ቃዎችን ሰጥተዋል።
የክብር ቃዎች ማለት እንደዚህ በወርቅ ዘቦ የተሰሩ አልባሳት፣ መስቀሎች፣ የብር መስቀሎች፣ ጽንሃዎች እንደዚህ መሳሰሉ ስጦታዎችን ለታቦቱ ለድባቦች መሳሰሉ ለቤተ ክርስቲያኑ አገልግሎት እንዲሆን ሰጥተዋል። እንግዲህ ንግሥተ ዘውዲቱ ያንን ከሰሩ በኋላ በርከት ያሉ እውቅ እውቅ መምህራንን፣ ሊቃውንትን፣ ካህናትን፣ አገልጋዮችን ከልባቸው የሚያገለግሉ ምርጥ ቦታ ተብሎ እንዲጠራ ካላቸው ጽኑ ፍላጎትና አቋም መሰረት ሊቃውንትን በዛ ቦታ መድበው የታወቁ መምህራንን እነ አፈሊቅ አፈወርቅ የሚባሉ ነበሩ፣ እስጢፋኖስ ደብረ የነበሩ እነሱ የወሰዱ እና አለቃ በዛብህ የሚባሉ አሁን ሐውልተ ስሙ መድኃኔዓለም ልደታ መድኃኔዓለም የተከሉ እና አለቃ በዛብህ የሚባሉ እነዚህ መሳሰሉ ትልልቅ ሰዎች በቦታው ላይ መድበው የመጀመሪያውም አስተዳዳሪ የቤተ ክርስቲያኑ አስተዳዳሪ ብፁዕ አቡነ ሳዊሮስ እጨጌ ተድላ ይባሉ ነበረ። እሳቸው እንደሆኑ አቡነ ሳዊሮስ የመጀመሪያ በንግስት ጊዜ ጳጳስ የሆኑ ናቸው። እሳቸው እንደሆኑ አድርገው ያንን ስርዓት ሰርተውለት መሀሉን መሀሏ ገነት ዳሯ እሳት ይሁን በቅዱሳት መላእክት ትጠበቅ ብለው ዙሪያውን አካባቢውን ዙሪያውን በማዕጠንት አሳጥነው አስባርከው ነው የገደሙ። መልካም እንግዲህ ቃለ ሕይወት ያሰማልን። ማን ይናገር የነበረ ማን ያርዳ የቀበረ ነውና ከነበሩት አባቶች በታሪክ የሰማሁት እንዲሁ ያነበብኩት በእኔም ጊዜ ድርሼ ያየሁት ብለው ያዩትን የሰሙትን የሚያውቁትን ለመንገር ከስቱዲያችን ተገኝተው የዳግማዊ ምኒልክ ታዕካ ነገሥት በአታ ማርያም ገዳማ መሰራረትና አሁን ያለችበትን ሁኔታ ሊያወጉን ስለፈቀዱና እያወጉንም ስለሆነ አባታችን አባ አስራተ ማርያም እግዚአብሔር አምላክ ቃለ ሕይወት ያሰማልን። ቆይታችን ይቀጥላል። የተወደዳችሁ አድማጮቻችን አብራችሁን ስላላችሁና ዝግጅቶቻችንን ስለምትከታተሉ በልዑል እግዚአብሔር ስም ምስጋናችንን እናቀርብላችኋለን። ከዚህ በማስከተል ወንድማችን ዘማሪ ቀሲስ ዳዊት ይዌድስዋ መላእክት እያለ የሚዘምረውን ዝማሬ እንሰማለን። ይህንኑ ዝማሬ መጠናቀቅ ተከትሎ ደግሞ የዘወትር ተባባሪያችን የሆነው ዲያቆን ተስፋዬ ቻይ በመንበረ መንግስት ቅዱስ ገብርኤል ገዳም የአምደ ሃይማኖት ሰንበት ትምህርት ቤት አባል ነው። የመምህሬ እውነቱና ቤተሰቦቻቸው የተሰኘውን ዝግጅት ያቀርብልናል። ለዘማሪ ቀሲስ ዳዊት ዝማሬ መላእክት ያሰማልን። ለወንድማችን ለዲያቆን ተስፋዬ ቻይም ቃለ ሕይወት ያሰማልን። የሁለቱንም ዝግጅቶች አድምጠን ስንመለስ ከቀሪ ጉዳዮች ጋር በመሆን ከአባ አስራተ ማርያም ጋር ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን።
እውነቱና ቤተሰቦቻቸው በደለኛ ነኝ ይህ የአባ ካህናትን ፈለግ አስተምሯቸውን ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው። መምሬ እውነቱና ቤተሰቦቻቸው አማናዊቷ ቤተ መቅደስ በእለተ ሰንበተ ክርስቲያን ስርዓተ ቅዳሴው እንደበቃ የምቤታችንን ታምር ለማዳመጥ ምእመናን በፍቅሩ ዘገነት የምረቱ አደባባይ ከሆነ ካውደ ምረቱ ፊት ለፊት ተሰበሰቡ። ከፊት የመጾር መስቀል ያዘ ዲያቆን ማይቶታ ያብራ ከኋላው የንግሥተ ሰማይ ወምድር የድንግል ማርያምን ተአምር መጽሐፍ በመጎናጸፊያ ሸፍኖ ከራሱ ላይ እየተሸከመ የመምሬ እውነቱ የልጅ ልጅ ዲያቆን ግርማዬ መምሬ እውነቱና ሌሎችም አባቶች ካህናት ከኋላ ሆነው ከመቅደሱ በመውጣት ካትሩንሱ ጀርባ ከምእመናን ፊት ለፊት ቆሞ መምሬ እውነቱ ተአምረ ማርያሙን ከዳቆኑ ተቀበለው መጎናጸፊያውን ካትሩንሱ ላይ ካለበሱ በኋላ መጽሐፉን ገልጠው መቅድሙን ማንበብ ጀመሩ።
ينغست سماي ومدر يدنجل مريم دنك تامر من نببون سيجمر مئمنان يبرت تاو قمو يدكمو كالبت عرف بلو يدامت زند بكسرا جيبيو ستا سفنة ممري اونتو بتمستونا رقاب على النباب ما نبابات شون كتلو يان دان دوان عرفتن اگرسي عنبو لمئمنان ياسمو بچاسي هون بوستاتشو تلك ترقمون ايام سترو نبير زيابير ياكبراتشو ملاكتم سعركانم مسغانوان مفسم يمماي چالاتشو يم بيتاتشون انتامر لمسمات عيني لبوناتشون يابرالاتشو مريم مالت منغست سمايات مرتاي متاسقبا مالت نو يالو نباباتشون قطلو ممري اونتو منغست سمايات مرتاي متاسقباون متي تفطاري مللت فطوران يهونج بيزاويت عالمن يناتنت فكروان بيوتاتشو يادرغتشون دنقولتا እንዲሁም ፍጥረት በጨለማ ሳለ ለጽርቅ ጸሃይ መድን ክርስቶስ መውጫ ሆና በጨለማ የነበረ ህዝብ ብርሃንን እንዲመለከት በብርሃን እንዲመላለስ ምክንያት እንደሆነች ከወጣንበት ገነት ለመመለስ ያጣነው ልጅነት ለማግኘት ከወደቅንበት ለመነሳት ምክንያት ድህን መሆኗን በውስጣቸው ያስተወሱ ፍቅሯ ያስነባቸው ነበር የሚያነቡት ታምረ ማርያሙ እንደበቃ የእለቱን ትምርተ ወንጌል ያስተምሩ ዘንድ በገዳሙ አበምኔት ባባ ተክስተ ብርሃን ጋባዥነት ያስተምሩ ዘንድ ተጠሩ ወቅቱ እመቤታችን ቅድስት ድንግል ማርያም በብጻት ቤተ መቅደስ የገባችበት ነበርና ለሁሉም እንደሚገባው ሰላምታ ከቀረቡ በኋላ ከነብዩ እግዚአብሔር ክብር ዳዊት መዝሙር እበው ቤተከ ምስለ መባእየ ወእሁ ብጻትየ ዘነበብኩ በአፉየ ዘእቤ በከናፈሬ አመም እንዳቤ በማለት የተናገረውን ኃይለ ቃል መነሻ አድርገው ማስተማር ጀመሩ። ምእመናን በያሉበት ቦታ ቁጭ ብለው መምሬ ኡነቱ የሚያስተምሩትን በተመስጦ ያዳምጣሉ። ምእመናን አሉ መምሬ ኡነቱ የትምርታቸውን ርስ ከገለጹ በኋላ ዛሬ ታላቅ ለት ነው ቅድስት ሐናና ቅዱስ ኢያቄም እግዚአብሔርን ተማጽነው ልጅ ወለዱ ጊዜ ለእግዚአብሔር በጻት አድርገው እንደሚሰጡ በገቡት ቃል መሰረት ነብዩ እግዚአብሔር ክብር ዳዊት በትንቢቱ እንደገለጸው የውላችን እናት የሆነች ቤዛዊት ዓለምን ቤተ መቅደስ ያስገቡበት ነው። አማናቢቷ ቤተ መቅደስ ምሳሌዋ ወደ ሆነው ቤተ መቅደስ የገባችበት ለት በክርስቶስ ደም የከበረው የተቀደሰው አምልኮተ እግዚአብሔር የምንፈጽምበት ቤተ መቅደስ የእግዚአብሔር የክብሩ መገለጫ ስሙ የሚጠራበት ቅዱሳኑ የሚታወሱበት ነው። ድንግል ማርያም አማናይቷ ቤተ መቅደስ እግዚአብሔር ወልድ በተለየ አካሉ በርሱ በባሪ አባቱ በአብ በባሪ ህወቱ በመንፈስ ቅዱስ ፍቃድ ከሰማያት ወርዶ በህቱም ድንግልና ጸንሳ በህቱም ድንግልና የወለደችው ድንግል ማርያም አማናይታ ቤተ መቅደስ
إرسوانات أبا هرياقوس بكداسيو دنجل هوي ساعت ملكوت بودش بادر جيزي فيتو ساعت لبسو ساعت قميسو ساعت نو ندبن على قتلش بمالت ندقل سو أكالاوي قال زيابير والدن يتنور كامستكن بماس أنواعي تشكمج دنجل ماريام يابي مشراو يمنفس قدوس نسعي تادراش يولدن ناتو دنجل ماريام هما نابي توابي تمكدس نات نبيو سكيل بتنبيت وده مسراك وده مين ملكتو بوستو جم ودالو وده مكدسو برامتان تزكتو منبر زيابيرم يبر تزكتو نورالنجي هاي كفتم سوم ماي قبابتم يإسرائيل عملاك زيابير قبتو بتالنا تزكتو نورال بلو زلال ماويد انقل النوان يقلس اللات يق زيابير ولد هاما ناويت ما دريو بيتا مكدس نبيتا جن كدست دنجل ماريام مساليوا ودهونو مدراوي بيتا مكدس قباج ممري اونتو لأفتازم بلو ممنون كانيت تدرقوت يهولو ماين ايتاو كرسات جونو بتمستو إياد دامت أجو نو يدمي بالس أجا كمون أجو بتو غادين بمنفساوي هوت بسلت أجو أرأيا يغونو أبات بمون أجو تسمينة أجو يقول لانو مكرو يكن اللو قسس أو يملس اللو أستمرو يسامن اللو كسو يتتعلا كيم بكال يقواتر كممري أونتو زن سيدرس إن بين يمالت الدفرتني أتعل يمن كاو أونتين يارينيا بمونات جو كيات جو يسلامنا يفكر يمت تساسب يابرونت يمردادات من درنو تمرتات جون كتلو مئمنان كدوس ياك إمنا كدوس تهانا تقبوت بسعات مسرت لجات شون لبيتك زيابير ستو ستوتا بزوائنتنو يمبا ستوتا يسئلت ستوتا يمسوات لشقرو ستوتا عسرات كانداس سرينيو انديهم بكرات سنتو تشاتشن بكالاتشن مسرت سئلتاچنن فصمنال سنتوچاچن اسراتاچنن اوتتنال سنتوچاچن تالن قنسن لباسباتچو مصوتنال سنتوچاچن يمجمريا بكراچنن لبيت اغزابير ستنال لبيت اغزابير لأملكو سرات مفصمي عيامي هو نون ببا هاسبن يمن ناكر سنتو تشاچن لأونم لافتا زمالو مئمنانو بتمرتو وستاچو تنكتو بالو بتخونو بماننت مستو تاچو راساچون مملكتي جمرو نبرو راسون باون تاي مينك النك وده مدراك ارقرو راسون يمي تازبال تفام ممري اونتو انام ممنان الو كسد امبت تكازي بميانك آنك تكر تلانت الفوال ينياك ان دارينو ملكام مسراتون اون انجمر دقو نگرن اوقو لما يسراو إدانو راسات جنن
لسرق سرا نازجاج وانوچاچون اسبو ينوراچونم فري يتملكتاچو بامنيت مسلواچو انديل قالو قدست حناننا قدوس ياقيمن ينوراچون فري نملكت بامنيت نمسلاچو نبيتاچن كبيت مقدس ستغبا ليقه كانو سلنغوا نغير تچنقو ساله اغزابير ملاكو قدوس فانوئيل لاكو هبستاكوتيت صوا بركهت كسما يزو متانا بكنفو تاقفونا غاردو مگبات لذي نو ابا خرياقوس بقداسه مريم مسغاناو دنگل هوي نزراوي هبستن يتمكبش ايدلشم كسمايه سمايات يبسله سماياوي هبستنو انجي دنگل هوي ندراوي متتن يتطاش ايدلشم كسمايه سمايات يتقدا سماياوي متتنو انجي بمالت يگلصو نبيتاچن بيت المقدس جبتا قدوسان ملائكت ياغلغلوات لا 12 عامت ببيت المقدس نورج نمري اونتو يلهتون تمرت اندفصمو يگدامو اب منيت ابات كست برهان تنستو قلم داننا براكين ستو አርንኑ ተብሎ ምእመናን ቡራኪን ተቀብለው የመራ ግብሩ ፍጻሜ ሆነ። መምሪ ሁነቱ የልጅ ልጃቸው ዳቆን ግርማይን አስከትለው ከወይዘሮ ማረግንሽ ጋር ወደ ቤት አመሩ። መምሬ እውነቱና ቤተሰቦቻቸው በደለኛ ነኝ። ይህ የአባ ካህናትን ፈለግ አስተምሯቸውን ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው። መምሬ እውነቱና ቤተሰቦቻቸው ዝማሬውን አደመጥ። መመሪያውነቱና ቤተሰቦቻቸው የተሰኘውንም ዝግጅት ተከታተልን። በዝግጅቶቹ ለተሳተፉት ሁሉ እግዚአብሔር አምላካችን ቃል ሕይወት ያሰማልን። የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት በማህበረ ቅዱሳን ብሮድካስት አገልግሎት ተቋም እየተጋጀው ወደናንተ የሚደርሰውን የድምጻ ተዋህዶ የሬዲዮ መርሃ ግብራችንን ነው። እንኳን ለባታለ ማርያም በዓል በሰላም በጤና አደረሳችሁ። በዓሉን የበረከት የረድኤት ያድርግልን። እንግዲህ ዛሬ ዋዜማ ነው። በዚሁ ወዋዜማ መርሃ ግብራችን ላይ ደግሞ አባ አስራተ ማርያም ደስታን ይዘን ከባታ ለማርያም ገዳም መሰራረትና ይዞታ ጋር በተያያዘ ጥያቄዎችን እያነሳን እየተወያየን ነው። እንግዲህ ስለ ቦታው ተጨማሪ ውቀት ማግኘት የምትፈልጉ አባታችንን ጨምሮ ወደ ገዳሙ በመቅረብ ከገዳሙ ሙዚየምና ቤተ መጻሕፍት በማንበብ ተጨማሪ ውቀትን ማግኘት ይችላልላችሁ። አባ ተመልሰናል። በባታ ለማርያም ገዳም ዙሪያ በጣም በርካታ አብያተ ክርስቲያናት አሉ። በዚህ በ4 ኪሎ ዋና ቦታ ላይ ለምሳሌ ወደ ታች ስንወርድ የደብረ ጽጌ ቅዱስ ራኤል ቤተ ክርስቲያን አለ። በጣም በቅርበት ደግሞ የመንበረ መንግስት ቅዱስ ገብርኤል ገዳም አለ። እንዲሁ የስዕል ቤት ኪዳነ ምህረት ቤተ ክርስቲያን የቅዱስ ባለወልድ እንዲሁም የመንበረ ጸባውት ቅዱስ ስላሴ ቤተክርስቲያን ከፍ ብለን ስንወጣ ደግሞ መንበረ ፓትርያርክ ቅድስተ ማርያም ገዳም አሉ። እነዚህ ወደ 5 ወደ 6 የሚደርሱ አብያተ ክርስቲያናት በአንድ ተቀራራቢ ቦታ ላይ ሰብሰብ ብለው የመገኘታቸው ምክንያት ምስጢሩ ምን ይሆን? እሺ ለብየመራ ስዕል ቤት ኪዳነ ምሕረት ሷ ስልቤት ክዳነብር የዳግማይ ምንዲክ መጸለያ የነበረች ናት። ጸሎት ቤት ነበረች።
ዛሬ ነገስታቱ በቀዳማዊ ኃይለሥላሴ ለምሳሌ በታችኛው በፍሉዋ ቤተ መንግስት ለደታ ቤተ ክርስቲያን እንዳለች ሁሉ በዚህ በላኛው ቤተ መንግስት ደግሞ በ6 ኪሎ ቅዱስ ማርቆስ ቤተ ክርስቲያን ስዕል ቤት ነበር። እስከ 1967 ተምረ ድረስ ስዕል ቤት ነበር። ከዚያ በኋላ ህዝብ ያወቀውና ህዝብ እየገባ ይገለገልበት ምገለገልበት ያችም እንደ በዛው ባጺም እንደዘመነ መንግስት እንደ ስዕል ቤት ነበረች። ስዕል ቤት ነበረች ያው ታወተ ኪዳነ ምሕረት ገብታበታለች ያስቀደሱበት የጸሉበት እሳቹ ብቻ ሳይሆኑ መኳንንቱ ሰይቶ ዘዋድሩ ሁሉ እየገቡ ያስቀደሱበት ነበር። እንዳንድ ትልቅ ደብር ነበር የምትቆጠረው እሷ እንግዲህ ቤተ መንግስቱ ውስጥ ላለች ነው። ከዚህ በኋላ እንግዲህ ከዛ መንበረ መንግስት ቅዱስ ገብርኤል አዛው ከቤተ መንግስቱ ያው ግቢ ገብርኤል ነው ይባላል። ግቢ ማለት ቤተ መንግስት ማለት ነው። ግቢ ገብርኤል ነው ይባላል። ከዛው ከቤተ መንግስቱ አጠገብ ቀድሞ አባቶቻችን ሲነግሩን ከዚው ከስዕል ቤት ኪዳነ ምሕረት ቤተ ክርስቲያን በደባልነት ይኖር ነበር። በኋላ ነው በ1889 ዓመተ ምሕረት ነው የወጣው ካድዋ መልስ ብለው ነግረውናል። ካድዋ መልስ ወጥቶ እዚች ዘው ቤተ መንግስት ግቢ ገብርኤል ግቢ ውስጥ አለች እንጨት በእንጨት የሆነች እንደ ፎቅ የሆነች ቤት አለች አሁንም አለች። እሷ ውስጥ ተቀምጦ በኋላ ህንድ የህንድ ጠበብት መጥተው ነው አሁን ያለውን ቤተ ክርስቲያን ሰርተው ጨርሰው ታውት ወደዚያ የገባ ብለው ይነግረውናል። ህንዳውያን ናቸው ሰው ህንዳውያን ናቸው የሰሩት ይባላል። አዎ እንዱ ራሱ መስኮሩት ላይ መስጋው ላይ ያለው ቅርጻ ቅርጽ የህንዶች ባህል አይነት ነገር ነው ስክላፕቸርስ የተሰራው። ይሄ ውድን ስክላፕቸርሱ እንትን ሁሉ የህንዶች ዘይቤ አሰራር ጥበብ ዘይቤ ነው እና እነሱ ናቸው ሰርተው እዛ ከዛ ታቦቱ ተገባው ይላሉ። እንግዲህ ከዛ ቀጥሎ ከዛ በፊት ደግሞ ከሱ በፊት ደግሞ ደብረ ጽጌ ዑራኤል ዳግማ ያጼ ምኒልክ ላይ ከንጦጦ ኤልያስ የሚባለው ቀድሞ እንጦጦ ራጉል የሚባለው ከሱ በስተቀኝ በኩል ነበረ ፍራሹ አሁንም አለ። ከዚያ ነው ታቦቱን አምጥተው እዛ ቤተ ክርስቲያን ነበረው ከዚያ አምጥተው እዚህ አሁን ያለበት ቦታ ላይ እስከ ቅርብ ጊዜ ድረስ አሁን ሰንበት ትምህርት ቤቱ አዳራሽ የተሰራበት ተጀርባ ነበረች አንድ መቃኙ እዚያ ውስጥ ያችን በጭቃ ግንባ ሰርተው እዚያ ውስጥ አኑረውት ነበር። በኋላ ንግስተ ነገስታት ዘውዲቱ ምኒልክ ናቸው ይሄን አሁን ያለውን ቤተክርስቲያን አሳንጸው ታውት ወደዛ እንዲዛወር ያደረጉ እና እሱም ይሄ ሁሉ የተደረገ ሆነው ከመንበረ ባለወልድ ቤተክርስቲያን ቀድሞ መጀመሪያ መካነ ስላሴ ነው ይባለው የስላሴ ታውት እዚያ ውስጥ ነበር መካነ ስላሴ። ይሄውም አጼ ምኒልክ በታሪከ ነገስት ተደጋግመው ምኒልክ ጻፊ ትእዛዝ ገብረ ስላሴ የሚባሉ በጻፉት መጽሐፍ ላይ ከቤተ መንግስት ተከተረተሩ በታች 3 ነጫጭ ርግቦች ሲያርፉ አይቻለው ስለዚህ መካነ ስላሴ የሚል ጽሑፍ ያለው ጽላት በግራኝ ጊዜ ጠፍቶ በማንዶ ተንታ ሚካኤል ተዳብሎ የሚኖር ይኖራልና እዛ ያለና ከዚያ አስመጥተህ እዚህ ቦታ ላይ ተከልብሏቸው ባህታዊ ነግሯቸው ነው ይባላል አጼ ምኒልክ። እና አባቶች ድሮ አባቶች ባህታውያኑም እነተኙ ባህታዊ ነበሩ በጸሎት የጸኑ ባህታዊ ነበሩ እንደ ዛሬ አይደል ሳይሆን ባህታውያኑን ቃሉን ሰምተው ወደ ንጉስ ሚካኤል አስልከው በርግጥ ታቦቱ በዛ እንዳለ ተነግሮ እንዲመጣ ተደርጎ ከነካህናቱ እንዲመጡ ተደርጎ እዚህ አሁን መካነ ስላሴ ተብሎ አሁን ባለ ወልድ የተባለው በኋላ ነው። በኋላ ስላሴ ነበር መካነ ስላሴ ነበር የሚባለው። ከዚህ በኋላ እንግዲህ ነው ይሄ መንበረ ጸው ቅዱስ ስላሴ ይላኛው ቤተ ክርስቲያን በኋላ በ1936 ዓመተ ምህረት ነው የተሰራው። እሱም የተሰራው ለአርበኞች መታሰቢያ ነው ለአርበኞች መቀበሪያ እንዲሆን ያን ታቦተ ስላሴን ከዛው ጥተው ወደ ላይ ወሰዱ። ደባሉ ባለ ወልድ ታውት እዚያው ቀረ 40ቱን ስሳ ታውት እዚያ ቀረ ላይኛው ስላሴ መንበረ ጸው ስላሴ በ1936 ነው ያ ባሎድ የተመሰረተ በ1882 ዓመተ ምህረት ነው። ቀድሞ ነው አው ቀድሞ ነው ቀደምት ነው ከነ ገብርኤልም በፊት ነው እሱ ቀደምት ቀድሶ ከኪዳነ ምህረት ቀጥሎ እሱ ነው እንግዲህ እዚህ እና ቅድስት ማርያም ባላን በ1922 ዓመተ ምህረት ነው የግብጻዊው
ጳጳስ ከአቡነ ማቴዎስ በኋላ የመጡት አቡነ ቄርሎስ ይባላሉ። በጣሊያን ወረራ ጊዜ አጼ ኃይለ ሥላሴ ነው ያነገሱ ናቸው። አቡነ ቄርሎስ እሳቸው ናቸው ያሰሯት እቺን ቅድስት ማርያም ቅድስተ ቅዱሳን ማርያም ገዳም የምትባለውን አሁን መንበረ ፓትርያርክ የተባለችውን እሷን በ1922 ዓ.ም ተብረት አቡነ ቄርሎስ ናቸው። በግብጽ ሀገር ፎርም ነው ዲዛይን ነው ይሰራችሁ። በግብጽ ሀገር በስከንድሪያ ዲዛይን ነው ይሰራችሁ። እና እነኚህ ታወታት በዛ በቅርብ ለቅርብ መሆናቸው ዋናው እንትኑ ከተማው ያን ያህል አልሰፋም ነበር። አዎ ያን ያህል ሰፋ። እኛ እንኳን ከደርነት በደረስንበት ጊዜ ወደ ኡራኤል ወደ ኤካ ሚካኤል ለመሄድ እንደው ካልነጋጋ አይቻልም ነበር። አውሬው ወንበዴው አያሳልፍም ነበር፣ ጥሻም ነበር። ከተማውም እንዲህ በጣም አልቀናም አልሰፋም ነበር። እና ኡራኤልም በዓመት አንድ ቀን ነበር የሚከብረው፣ ሐምሌ 21 ቀን እዝራቱ ቱዌልን ቅጽዋ ያጠጣበት ቀን እየተባለ ሐምሌ 21 ቀን ብቻ ነበር የሚከብረው። ቀችም ቅድስት ማርያም ጥር 21 ቀን ጥር አስተሪው ብቻ ነበር የምትከብረው። አዎ ስላሴም ያው ጥርና ሐምሌ አለ። ገብርኤልም ታሳስ ገብርኤልና ማርቆስ ደባል ስለነበር ሚያዝያ 30 ቀን ይከብር ነበር ማርቆስ። በአታ ያው ታሳስ 3 እና ኪዳነ ምሕረት የካቲት 16 ነሐሴ ኪዳነ ምሕረት መከበር የተጀመረችው በኋላ በ1978 የአዲስ አበባ መቶኛ ዓመት ከተከበረ ከዛ ገዝ ጀምሮ ነው ወደ ኋላ ነሐሴ ኪዳነ ምሕረት መከበር የጀመረችው እንጂ ከዛ በፊት የካቲት ኪዳነ ምሕረት የምትከበረው። በዚህ አይነት ከተማው በጣም ጸባብ ስለነበረ ነው ተቀራርቦ የተሰሩት። ጫካ ነው፣ ዱር ነው። ማን ሄዶት ሲሰማና ማን ሄዶ ታቦት ያነክሳል? ሽፍታውና ወንበዴው ጫካው አውሬው ምች ያስጠጋና በዚያ ምክንያት ነው። ግሩም ነው እንግዲህ። እሺ ቃለ ሕይወት ያሰማልን አባታችን። የተወደዳችሁ አድማጮቻችን፣ አሁንም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ጥቂት ጥያቄዎችን ይዘን ከአባ አስራተ ማርያም ጋር መልሰን የምንገናኝ ይሆናል። አሁን አንድ ዝማሬ ሰምተን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አባ ወደ ጥያቄዎቼ ልመለስ። መዝሙሩን ሰምተናል። ዝማሬውን ላቀረቡልን እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። እንግዲህ አባ ቀሪዎቹን ደቂቃዎች ተጨማሪ መረጃ ለምእመናን ለማድረስ ያክል አንድ ጥያቄ አነሳለሁ። ይኸውም በዳግማዊ ምኒልክ ታይካ ነገስት በአታ ለማርያም ገዳም ውስጥ በርካታ ትምህርት ቤቶች ይገኛሉ። ትምህርት ቤቶቹ ምን ምን እንደሆኑ ከደረሱበት ከሚያውቁት ያጋሩን። ትምህርት ቤቱን በጣም ሊቃው የጠቅላላ የአራቱን ጉባኤያት ሊቅ ትምህርት ይሰጥበት ነበረ ትምህርት ቤቱ። እና ብዙ ሊቃውን ታፍርቷል። ሁሉም የቅዳሴ አለ፣ የብሉይና ሐዲሳት አለ፣ የቅዳሴ ትምህርት አለ፣ ሊቃውንት አለ፣ የሊቃውንት ትምህርት አለ። ሊቃውንት የሚባሉ ሃይማኖተ አበው እነዚህ የተመሳሰሉ ትልልቁ መጽሐፍት አሉ፣ መምህራን አሉ፣ ቡድም የሐዲሳትም አለ፣ የቅዳሴም አለ፣ የአቋቋም አለ። ሁሉንም አይነት ትምህርት ሁሉንም ያጠቃለ ነው። ከፊደል ጀምሮ እስከ ትልቁ
ሊቃውንት የሊቃውንት ትምህርት ድረስ በቦታው ይሰጣል። አሁንም ይሰጣል። ግን ያው ተማሪው ጥቁት ናቸው ቦታው ያን ያህል የሚመቻች የተመቻቸም አይደለ። በአጠቃላይ እኔ አጥቷሻጥቷል ለማለት ነው። ያን ያህል ለቤተ ክርስቲያን ኮከብ የሆኑ ሰዎች እንዳላፈራ ሁሉ ቦታው አጥቷሻጥቶ ነው። እሺ እንግዲህ አባታችን አባ አስራተ ማርያም ደስታ እግዚአብሔር አምላክ ቃል ሕይወት ያሰማልን። አባታችን እንግዲህ አብረውን ስለቆዩ በሉል እግዚአብሔር ስም አመሰግናለሁ። በእኔ በኩል ያስኳቸው ጥያቄዎችን ጨርሻለሁ። እንዲያው በዚህ አጋጣሚ ግን ሳልናገር ማላልፈው ነገር አለኝ ብለው የሚሉት ነገር ካለ እኔ ጥያቄዎችን ጨርሻለሁ፣ እርሶ ሀሳቦን ልስማ። እሺ መጨረሻ ላይ የምናገረው በዛ ቦታ ላይ አብዛኛው የከተማችን ህዝብ የማያውቀው እኛ ግን በቅርብ ያለ ነው የምናውቀው። ሁልጊዜ በሁኔታው የምናዝንለት አለ። በዛ በቤተ ክርስቲያኑ ምድር ቤት ውስጥ ቅድም እንዳልኳቸው የሶስቱ ነገስታት ማለት የእቴጌ ጣይቱ፣ የንግስት ዘውዲቱ፣ የዳግማዊ ምኒልክ አጽም አለ። እሱ ይጎበኛል። እንደገና የሊቀ ጳጳሱ የአቡነ ማቴዎስ ግብፃዊ መካነ መቃብር አለ። እንደገና የቀዳማዊ አጼ ኃይለ ሥላሴ ልጅ የመጀመሪያዊቱ ኢትዮጵያዊት ነርስ ልዕልት ፀሐይ ኃይለ ሥላሴ የእሳቸውም ቀብር በዚያው ነው። ከዚህ በተረፈ ብርቅዬና ድንቅዬ የሆኑ ብዙ ከወርቅ ከብር የተሰሩ ንዋየ ቅድሳት አክሊሎች፣ ወንጌል፣ የወርቅ ወንጌል በጣም አስደናቂ የሆነ በእንዴት አይነት ሁኔታ እንደሰሩት የሚያስደንቅ ትልቅ ከበሮ አለ። እንደ ነጋሪት ነው የምንለው እኛ፣ ከበሮ አይባልም ነጋሪት ነው አለ። ሌላ ብዙ የጌታችን ኢየሱስ ክርስቶስ ለንግሥት ዘውዲቱ ከግሪክ የተላከላቸው እንትን አለ። የጌታ እንዳለ በአካለ ስጋ የተገነዘ መስሎ ግንዘቱ በዘው እንደተገነዘ በመቃብር እንዳለ ሆኖ የሚያሳይ በወርቀ ዘቦ የተሰራ ልዩ ቅርስ አለ። ከሌሎች ከፈረንሳይ መንግስት የተላከላቸው ዘንባባ አይነት የሆነ ቅርስ አለ። ሌሎች ደግሞ በወርቀ ዘቦ የተጠለፉ የእመቤታችን ቅድስት ድንግል ማርያም ፋኑኤል ሲመግባት የሚያሳይ አርማ በአመት በአመት ለጥምቀትና ለታሳስ ባታ የሚወጣ አጼ ምኒልክና እቴጌ ጣይቱ ግራና ቀኝ ያሉበት፣ ቀዳማዊ ኃይለ ሥላሴና እቴጌ መነን ደግሞ ያሉበት፣ ሌላ እመቤታችን እጇን ዘርግታ ከዋክብት ተከባ ከጨረቃ ተጫምታን ጨረቃ ከእግሯ ስራ ጋር አለ። እሱ ደግሞ ለየካቲት ኪዳነ ምሕረት የሚወጣ ነው። እሱ ሁሉ አለ። ቅርሶች በጣም ብዙ ቅርሶች አሉ። ወንበሮች አሉት። በጣም አስደናቂ በጥሩ ሁኔታ የተቀረጹ ወንበሮች፣ በእጽ የተቀረጹ ወንበሮች፣ የእቴጌ ጣይቱና የንግስት የዳግማዊ ምኒልክ መቀመጫ አለ። ዳግማዊ ምኒልክ መናፈሻዎች ሲቀመጡ የንግስት ዘውዲቱ የሚቀመጡበት ወንበሮች አሉ። እነኝን ሁሉ ቅርሶች የሀገር ቅርሶች ናቸው። እነሱ ማየት ያስፈልጋል። ሁላችሁ እየመጣችሁ ቦታው የምትጎበኙ ሚዚየሙን ደግሞ የምትጎበኙ ምድር ቤቱን ገብታችሁ የምትጎበኙ ለቦታውም እንደ አንድ ገቢ የሚቆጠር እሱ ነው ያለው ተስፋን እሱ ነው። ይህንን ብትመለከቱ በጣም ትጠቀማላችሁ። ስለ ታሪካችሁን ታውቃላችሁ፣ ማንነታችሁንም ትረዳላችሁ ብዬ አሳስባለሁ። ይህን ይበቃናል። አመሰግናለሁ አባታችን አባ አስራተ ማርያም ደስታ ለነበረን ቆይታ ሁሉ በልዑል እግዚአብሔር ስም ምስጋናዬን አቀርባለሁ። የተወደዳችሁ አድማጮቻችን አብራችሁን ስለቆያችሁና ዝግጅቶቻችንን ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችን እናቀርባለን። እንግዲህ ከእመቤታችን ከድንግል ማርያም በረከት ረድኤት ያሳትፈን። በዓሉን በአዲስ አበባ ሀገረ ስብከት ክልል ውስጥ ያላችሁ በዳግማዊ ምኒልክ መታሰቢያ ታዕካ ነገሥት ባታ ለማርያም ገዳም በመገኘት እንድታከብሩ በአክብሮት እንጋብዛለን። እንግዲህ ከእመቤታችን በረከት ረድኤት አምላካችን ያሳትፈን። በዓሉን የሰላም የበረከት ያድርግልን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችን ጸሎታቸው፣ በረከት ረድኤታቸው፣ ጥርጥር የሌለባት ንጽሕት ቅድስት ተዋህዶ እምነታቸው በእኛ ላይ ጸንታ ትኑር ለዘለዓለሙ አሜን።